ኢትዮጵያ ለአየር ንብረት የማይበገር ኢኮኖሚን ለመገንባት ችግኝ በመትከል ላይ ትገኛለች። በመጀመሪያው ምዕራፍ የአረንጓዴ አሻራ መርሃ ግብር 20 ቢሊዮን ችግኝ ለመትከል ታቅዶ 25 ቢሊዮን ችግኝ መትከል ተችሏል። ሁለተኛው ዙር የአረንጓዴ አሻራ መርሃ ግብር ተጀምሯል። እንግዲህ በሁለተኛው ዙር የአረንጓዴ አሻራ መርሃ ግብር በዚህ ዓመት ብቻ 6 ቢሊዮን ችግኝ ለመትከል እቅድ ተይዟል። እንግዲህ ሚዲያ ደግሞ አራተኛው መንግስት እንደመሆኑ የተለያዩ የግንዛቤ ማስጨበጫ ስራዎችንም ከመስራት ባለፈ እንደዚህ ወርዶ ችግኝ በመትከል በተለያዩ ማህበረሰቡን በሚጠቅሙ ስራዎች ሲሰማራ ትልቅ ፋይዳ ያለው ስራ ይሰራል። ዋልታ ሚዲያና ኮሙኒኬሽን ኮርፖሬትም በዚህ በሽመልስ ሀብቴ ሁለተኛ ደረጃ ትምህርት ቤት ተገኝቶ ከቂርቆስ ክፍለ ከተማ ወረዳ 11 አመራሮችና ሰራተኞች ጋር በመሆን የአረንጓዴ አሻራ መርሃ ግብርን አካሂዷል። ያሰባሰበን አንድ አላማ ነው። ሁሉም ለአንድ አላማ ስትሰባሰቢ ወደ አንድነት፣ ወደ መፈቃቀር፣ ወደ መተሳሰብ ትመጫለሽ። ይሄ የምንተክለው ነገር ነገ ፍሬ አፍርቶ ስናየው ውጤቱ በደንብ ልጆቻችን ላይ አባት እናቶቻችን ድሮ ታግለው ነጻ ሀገር አስረክበውናል እንላለን አይደል? ዛሬ ደግሞ የምንጫወትበት፣ የምንተነፍስበት፣ የምንበላው ፍራፍሬ ያለበት፣ ምርት ያለበት ቆንጆ ቦታን አስረክበውናል የሚል ስም ይዘን ነው ማለት ነው ነገ የምንገኘው። ዛሬ የመጀመሪያችን አይደለም። አረንጓዴ አሻራ ላይ በምናደርገው የአጠቃላይ የዜግነት ግዴታችንም እንደ ሚዲያም ኃላፊነታችን እየተወጣን ያለን ነው። አንደኛ የምንወጣው በየአካባቢው የሚተከሉ የአረንጓዴ አሻራ መርሃ ግብሮችን የሚዲያ ሽፋን በመስጠት እንደዚህ ህብረተሰቡ ተነሳስቶ እንዲተክል። የምንተክለው ለሀገራችን ብቻ ሳይሆን ለዓለማችንም ነው። እኛ የምንተክለው ኢትዮጵያ ውስጥ ልንተክል እንችላለን፣ ግን የሚጠቀመው የዓለም ህዝብ ነው። የእኛ ግዴታችን ነው፣ ነገም የሚቀጥል ነው። ሰዎች ተክለው ሲመለሱ እሰይ አልቋል ብለን የምንመለስበት ሳይሆን እየተከታተልን ጸድቋል፣ አልጸደቀም፣ እንክብካቤ ይደረግለታል፣ ምን ያክል ጸደቀ የሚለውን ከሙያተኞችም ሀሳቦችን እያቀረብን ሙያዊ ሀሳቦች እንዲሰጡ እናደርጋለን። እንግዲህ ዋልታ ቴሌቪዥን በሽመልስ ሀብቴ ሁለተኛ ደረጃ ትምህርት ቤት ተገኝቶ በትምህርት ቤቱ ቅጥር ግቢና በትምህርት ቤቱ አጥር ዙሪያ የተለያዩ ለምግብነት የሚሆኑና ለጥላ የሚሆኑ ችግኝ መትከሉ ችግኝ ከመትከል ባለፈም ለዚህ ለሚማሩ ተማሪዎች ትልቅ መልእክትን ያስተላለፈ እንደሆነ ነው የተገለጸው። ይሄ ትምህርት ቤት ነገ መሪ የሚሆኑ ሰዎች የሚወጡበት ነው። ነገ በግብርናው ዘርፍ ትልልቅ ሰዎችን፣ በሳይንሱ ዘርፍ ትልልቅ ሰዎችን የምናፈራበት ነው እና ለእነሱ ምሳሌ መሆናችን ራሱ ትልቅ ተጽዕኖ አለው፣ በጎ ተጽዕኖ አለው ብዬ ነው ማምነው። የእኛ አስተዋጽኦ ይቀጥላል። አንደኛ ማህበራዊ ትስስራችንን ያጠናክራል። ከአካባቢው ማህበረሰብ ጋር ከሚሰሩት ከወረዳው የመንግስት ሰራተኞች ጋር ከትምህርት ቤት የማህበረሰብ ክፍሎች ጋር አብረን እየተከልን ያለ ነው። አንድነታችን ያጠናክርናል። ኢትዮጵያችንን በደንብ አድጋ አንድነታችን እንዲጠናከር ስለሚያደርግ ይህንን አጠናክረን እንቀጥላለን። የክፍለ ከተማው የወረዳውና የትምህርት ቤቱ አመራሮች በበኩላቸው ችግኝ ስንተክል አንድነትን፣ ህብረትንና ፍቅርን ይበልጥ ለማጠናከር ሌላ መንገድ ይፈጥራል ያሉ ሲሆን እንደነዚህ አይነት መልካም ተግባራት ላይ የሚዲያ ተቋማት መሳተፋቸው ትልቅ ፋይዳ አለው ብለዋል። ጓልታ ሚዲያና ኮሚኒኬሽን ኮርፖሬት በተለያዩ ማህበራዊ ኃላፊነቶች ላይ ድጋፍ እያደረገ መሆኑን የገለጹት አመራሮቹ በሽመልስ ሀብቴ አጠቃላይ ሁለተኛ ደረጃ ትምህርት ቤት የተከናወነው የችግኝ ተከላም ተቋሙ ፈጣን መረጃ ከመስጠትም ባሻገር ማህበራዊ ኃላፊነቱን እየተወጣ መሆኑን በተግባር ያሳየበት ነው ብለዋል። ትምህርት ቤት የምንሰራው ነገር ሁሉ ትምህርት እንዲሆን ነው፣ ለተማሪዎች ለትውልዱ ትምህርት እንዲሆን ነው እና በዚህ በሽመልስ ሀብቴ ሁለተኛ ደረጃ ትምህርት ቤት ዛሬ ችግኝ ተከላ እያደረግን እንገኛለን። ከዚህ ጋር ተያይዘው ዋልታ ቴሌቪዥን እስካሁን ድረስ በጣም በርካታ ነገሮችን ሰርቷል። ቤት አድሶልናል፣ የዲሃ ቤት አድሶልናል፣ ማዳ ጋርቶልናል። ሌሎችንም ነገሮች ከኛ ጋር እንደ ቤተሰብ ገብተን የምንጠይቅበት አብረን ወጥተን በጋራ የምንሰራበት ቤታችን ነውና ላደረጋችሁት ነገር በእውነት እንደ ወረዳ ስራ አስኪያጅ ከልቤ ለማመስገን እፈልጋለሁ። እዚህ ላይ እኛ በህብረት ስንተክል ተማሪዎች አይታችሁ ከሆነ እያዩን ነበር ቅድም ወጥተው ሰው እነሱ ከኛ ምንድን ነው የሚማሩት? አብሮነት፣ ወንድማማችነትና እዚህ ላይ ያለው መተሳሰብ ላይ ተደጋግፈን መስራት እንዳለብን ትምህርት ቤቶቹ ያሳያሉ። ትምህርት ቤት ላይ የሚሰሩ ስራዎች ማህበረሰብ ላይ የሚሰሩ ስራዎች ናቸው። ትምህርት ቤቱ ላይ የሚፈለጉ በተለይ የጥላ ዛፎችና ፍራፍሬዎች ናቸው የተተከሉት በትምህርት ቤት ደረጃ። እነዚህ መደረጋቸው ተማሪዎች እየተንከባከቡ እየተማሩባቸው እየተመገቡም እንዲያድጉ የሚፈለግ ነው እና ይሄን በማድረጉ ዋልታ ልናመሰግን ነው የሚገባው በመጀመሪያ ደረጃ ማለት ነው።